የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ በሩሲያ ዩክሬን ጦርነት ዙሪያ የወጡ መረጃዎችን የምትሰሙ ይሆናል የአሜሪካና ኔቶን ድብቅ የዩክሬን ጦርነት ስትራቴጂ የያዘው አፈት ልኮ በመውጣት በሩሲያ እጅ ገብተዋል አሜሪካ ኔቶና ዩክሬን ተደናግጠዋል ፔንታጎን ምርመራ ጀምረ ብሎ ብለዋል ዩክሬን ከ15 በላይ የሩሲያ ወታዶች በጦርነቱ እንደተገደሉ ገልጻ የነበረ ሲሆን አፈት ልኮ የወጣው ሰነድ ግን ሩሲያ ያሽ የሚጠጋ ወታደር ብቻ በጦርነቱ እንደ ሞተባት ይህም ሩሲያ የምትለውን ያረጋገጥ ሆነዋል የአሜሪካ የፍትህ ሚኒስተር ቲውተርን ጨምሮ በበርካታ ማኅበራዊ ሚዲያ ድረገጾች ላይ የተለጠፈው አሜሪካና ኔቶ ለዩክሬን የሰጡትን እርዳታ በዝርዝር የሚዘረዝረው ሰነድ ሰነድ ላይ ፔንታጎን ምርመራ ማካሄድ ጀምሮዋል ብለዋል ይሁን እንጂ የተለወጠ ወይም እሳሳት መረጃ ዘመቻ ተደርጎ ሊሆን ይችላል ተብለዋል አሶሽት ፕሬስ ሰነዶቹ ምስጥራዊ እንደሆኑና የአሜሪካ ወታዶች በየቀኑ ከሚያወጡት ከእለት ተዕለት የመረጃ ማሻሻያዎች ጋር እንደሚመሳስሉ ዘግበዋል ሮይተር ስማቸው ያልጠቀሱ ሶስት የአሜሪካ ባለሥልጣናት ከዶክሜንቱ ማፈትለክ ለክ በስተጀርባ ሩሲያ ወይንም የሩሲያ ደጋፊሎች ሊኖሩበት እንደሚችሉ ተናግረዋል ሲል ዘግበዋል እናም ሰነዶቹ የጦርነት ቅጽበታዊ ምስል እንደሚያቀርቡ እንዲሁም የሩሲያን ኪሳራ ለመቀበል እንደታሰበ ሪፖርት አድርገዋል የሩሲያ የሚሳይል ጥቃት ዩክሬን ላይ ብሶበት አለም በርካታ የሀገሪቱ ከተሞች አካባቢዎች እና መንደሮች በሚሳይል ተመታዋለም በዶኔስ ክልል የሟቾች ቁጥር እንደጨመረም ተገልጿዋል ባለፉት አራት ሰዓታት በዘጠኝ ክልሎች በሚገኙ በ114 ሰፈሮች ላይ በሩሲያ መድፍና ሚሳይል እንዲሁም በታንክ ጥቃት ተፈጽመዋል ሶስት ሲቪሎች ተገድለዋል አስራ ሰባት ደግሞ ቆስለዋል በማለት የዩክሬን የመከላከያ ሚኒስተር ገልጿዋል በምስራቅ ዩክሬን በሩሲያ ቁጥጥር ስር ባሉ አካባቢዎች የሚገኙ ባለስልጣናት ሐሙስ ዕለት በሁለት የዩክሬን የመርፍ ጥቃት ሰባት ሲቪሎች እንደተገደሉ ተናግረው እንደነበር ይታወቃል ሁለቱም ወገኖች በሰላማዊ ሰዎች ላይ ጥቃት እንዳልሰነዘሩ መናገራቸውን ዘጋርዳያን ዘግበዋል የዩክሬን ወታዶች በማሪን አቅራቢያ የሩሲያን ሱ 25 የምሬት ጥቃት አውሮፕላን መጥተው እንደጣሉ ገልጸዋል አንድ የቪዲዮ ፊልም አውሮፕላኑ መሬት ሲወድቅና አብራሪው በፓራሹት ሲወርድ እንዲሁም ከፍተኛ ፍንዳታ ሲከሰት አሳይተዋል የሩሲያ ባለሥልጣናት የአውሮፕላኑን መመታት አላረጋገጡም ሲል ኤፒ ዘግቧዋል የዩክሬን ወታደር አመራሮች ሩሲያ የምስራቁን የባክሙት ከተማ ለመያዝ የምታደርገው ጥረት እንደቀጠለ ተናግረዋል ዋግነር ሰሞኑን ባክሙት ሙሉ ለሙሉ መቆጣጠሩን ገልጿል ዩክሬን ግን ለባክሙት የሚደረገው ውጊያ መቀጠሉን ገልጻለች የዩክሬን ባለስልጣናት በባክሙት ያለ ሁኔታ እጅግ አስቸጋሪ ነው በማለት ገልጸውታል የዩናይትድ ኪንግደም የጦር መከላከያ ሚኒስትር ቀደም ሲል እንደገለጹት የሩሲያ ያሎች ወደ ባክሙት ከተማ ማዕከል በመግባት የባክሙትን ወንዝ መራባዊ ዳርቻን በቆጠር ስር በማዋል የዩክሬን ቆልፍ የአቅርቦት መስመር አደጋ ላይ እንደ ጣሉት ገልጸዋል የዩክሬን ፕሬዚደንት ቮልዲን ዘሌንስኪ አርብ ለት ሩሲያ በሩስ የቆጠር ስር ባለው ክራይሚያ ውስጥ በሙስሊሞች አናሳ ማህበረሰብ ላይ ፈጽማለች ያሉትን ድርጊት ተችተዋል በዝርዝር ወደምንመለከታቸው አሁናዊ መረጃዎች ስናልፍ የአሜሪካና ና ኔቶ ድብቅ የጦርነት ስትራቴጂ የያዘው ዶክሜንት አፈት ልኮ በመውጣት በሩሲያ እጅ መግባቱ ተረጋግጠዋል አሜሪካ ኔቶ ና ዩክሬን በከፍተኛ መጠን ተደናግጠዋል ፔንታጎን ምርመራ እንደ አስታውቀዋል ዩክሬን በሩሲያ ወታዶች ላይ አዲስ ጥቃት ከመሰንዘሯ በፊት አሜሪካ ብሪታንያ ና ሌሎችም የኔቶ አጋሮች የዩክሬንን ኃይሎች ለመገንባት ያደረጉት ጥረት የሚገልጡ ምስጢራዊ ሰነዶች ኢንተርኔት ላይ ተሰራይተዋል የስትራቴጂው ዶክመንት አፈትሊኮ በመውጣት በሩሲያ እጅ ገብተዋል ዩክሬን ከ 1 ሺ በላይ የሩሲያ ወታዶች በጦርነቱ እንደተገደሉ ገልጻ የነበረ ሲሆን ሊኮ የወጣው ሰነድ ግን ሩሲያ 2 ሺ የሚጠጋ ወታደር ብቻ በጦርነቱ እንደሞተባት ገልጿዋል ይህም ሩሲያ የምትለውን ያረጋገጥ ሆነዋል በማለት በርካታ ሚዲያው ዘግበዋል የሩሲያ ባለስልጣናት በቅርቡ ለዩክሬን የውሸት ፕሮፓጋንዳ የጦርነት መሳሪያ ነው ብለው እንደነበር ይታወቃል የአሜሪካ የመከላከያ ሚኒስትር ጉዳት ሊያስከት ለሚችለው መረጃ አፈትልኮ መውጣት ተጠያቂው ማን እንደሆነ እየመረመረ ይገኛል ሰነዱ የተመደቡ ወታደረ ሰነዶችን እና የተለያዩ መረጃዎች ያካትተ ነው አፈትሪኮ የወጣውን ሰነድ በሚመለከት ለመጀመሪያ ጊዜ ዘገባ የሰራው ዘ ኒውዮርክ ታይምስ ወታደረ ተንታኞቹ ፋይሎቹ በአንዳንድ ክፍሎች ላይ የተሻሻሉ ይመስላል ሲሉ መናገራቸውን ጠቅሶዋል ይህም ወስቆ የተዛቡ መረጃዎችን ለማሰራጨት ሙከራ ማድረጓን ሊያመላክት ይችላል ብለዋል አንድ የዎል ጆርናል ጋዜጠኛ የሩሲያ ፕሮፓጋንዳ ጣቢያዎች የመጀመሪያዎቹን ሰነዶች ካገኙ በኋላ ቢያንስ አንዱን ፎቶሾፕ የጻፉ ይመስላል በማለት ተናግረዋል ያሮስላቭ ትሮፊሞቭ በድንገት የዩክሬን ሰለባዎችና የጦር መሳሪያዎች ኪሳራ እንዲሁም የሩሲያ የጦርነት ጉዳት በከፍተኛ ሁኔታ መቀነሱን አመላክተዋል ብለዋል በጦርነት ላይ ምስጢራዊ ሰነዶችን የመስረክ ተግባር ለረጅም ጊዜ የዘለቀ የመረጃ ጦር መሳሪያ ነው በማለት ተናግረዋል ይህ መሳሪያ ተቃዋሚ ለማዳከም ታስቦ የተዘጋጀ መሆኑንም ገልጸዋል ስለ ዩክሬን ጦርነት እቅዶችና ስለ መራባውያን ድጋፍ መረጃ ማግኘት ሩሲያን ይጠቅማታል በማለት ማክላው አንዱ ላይኛው ምስጥና ሌላውን ምስጥር ጨምሮ የተመደቡት ፋይሎች የተዘጋጁት በካቲት መገባደጃና በመጋቢት መጀመሪያ ላይ መሆኑን ተገልጿል ዩክሬን በምስራቅና በደቡብ በኩል ስለጠበቀችው የሰላይ ጥቃት ቀናትን ወይንም ዝርዝር ጉዳዮችን አይገልጽም ይሁን እንጂ የምራባውያን ተባባሪዎች የዩክሬን አጋሮቻቸውን ለመገንባት እየረዷቸው ስላሉት ወታደራዊ አሰራሮች ፍንጭ ይሰጣል ዘ ኒውዮርክ ታይምስ የአሜሪካ ባለሥልጣናት ፋይሉን ከማኅበራዊ ሚዲያ ድረገጾች ላይ ለማስወገድ እየሞከሩ እንዳሉ ገልጿዋል ይሁን እንጂ እስከ ጠዋ ድረስ የዶክሜንቶቹ ኮፒዎች አሁንም በስፋት በማኅበራዊ ሚዲያዎች ላይ እየሰራጩ ነው ሲል ዘግቦዋል በዩክሬን ለጦርነቱ የተሰወረው የኔቶ ምስጥራዊ ዕቅድ ምርመራም ተጀምሮበታል በተመሳሳይ መረጃም አፈት ልኮ ከወጡት የአሜሪካ እና ኔቶ ወታደር ሰነዶች በስተጀርባ ሩሲያ ሳትኖርበት አይቀርም ሲሉ ሶስት የአሜሪካ ባለስልጣናት ተናግረዋል ፔንታጎን እንደ ምስጥርና እንደ ቶፕ ምስጥር የሚመደቡ የመስሉትን ትዊተርና ቴሌግራምን ጨምሮ በድረገጾች ላይ የሚሰራጩትን ሰነዶች እውነተኝነት በተመለከተ ሐሳብ ለመስጠት ፈቃደኛ ሆነዋል የፔንታጎን ቃል አቀባይ የሆኑት ሰብሪና ሲንግ የማኅበራዊ አውታር ድረገጾች ሪፖርቶችና ዲፓርትመንት ጉዳዩን እየገመገሙ እንዳሉ እናውቃለን ብለዋል በማብራሪያ ሚዲያ ላይ የተጠጠፈ አንድ ሰነድ ሩሲያ ዩክሬንን ከወረች በግዛን ስቶክ 16000 እስከ 17500 የሩሲያ ኃይሎች እንደተገደሉ ገልጿል። አሜሪካ 200000 ገደማ የሚሆኑ ሩሲያውያን እንደተገደሉና እንደቆስሉ ታምናለ ሲሉ አንድ ባለስልጣን በቅርቡ መናገራቸው ታወቃለ። የዩክሬን መከላከያ ሚኒስቴር ሰሙን ባወጣው መግለጫ ደግሞ በጦርነቱ ሩሲያ ከ150000 በላይ ወታደሮች እንዳጣች ገልጿል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤሰቢኑ